ሰላም ቅዱሳን እንዴት ናችሁ? ሁሉ መልካም ነው? ሁሉ ሰላም ነው? ወንጌላዊ ሚካያስ ነኝ። በድጋሜ እግዚአብሔርን ቃል ደግሞ እንድንከፋፈል እግዚአብሔር እድል ስለሰጠን እጅግ አመሰግናለሁ ጌታ። እግዚአብሔር ይመስገን። እንዴት ናችሁ? ቆይታ ሁሉ ደግ ነው? ሁሉ መልካም ነው? እግዚአብሔር የተባረከ ይሁን። ዛሬ ከእግዚአብሔር ቃል ከመዝሙረ ዳዊት አንዱን ክፍል እንካፈላለን። በጣም የታወቀ ብዙዎቻችን በቃላችን እንኳን የምናቀውን የእግዚአብሔር ቃል እንመለከታለን። ከመዝሙር ምዕራፍ 23 በቅንፍ ምዕራፍ 23 ላይ ያለውን ከቁጥር 1 እስከ 6 ያለውን ሐሳብ አብረን እንካፈላለን። ጌታ ይባረክ። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ እግዚአብሔር ረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። ቁጥር 5 በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቁጥር 6 ቸርነትህና ምህረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ኢየሱስ ክርስቶስ ጌታ ነው። እጅግ ደስ የሚለኝ የእግዚአብሔር ቃል ነው። በተለይ መዝሙረኛው ዳዊት ይህንን ቅኔ ሲቀኝ ስለ እግዚአብሔር ረኝነት በደንብ ግልጽ አድርጎ ይናገራል። ጌታ ይባረክና ሁላችን በቃላችን እንኳን እንደምናቀው አስባለሁ ይህንን ክፍልና እግዚአብሔር ረኛዬ ነው ብሎ ይጀምራል። መቼም ስለ ረኝነት ትንሽ ነገር መናገር ያስፈልገኛል ብዬ አስባለሁ። እንደምታውቁት ዳዊት ረኛ ነበር። የአባቱን ከብቶች በጎች ይዞ ወደ ፊልድ ሄዶ ይመግባቸው፣ ያጠጣቸው፣ ያሰማራቸው ነበረ እና ዳዊት የረኝነትን ስራ በደንብ በግልጽ የሚያቅ ነው እና እረኛ በጎቹን ከጉሮኗቸው ወስዶ የሚያስፈልጋቸውን ውሃና የሚያስፈልጋቸውን ሳር ወይም ግጦሽ የሚሰጥ የሚመራ ደግሞ ከበጎቹን ከተለያየ አውሬዎች የሚጠብቅ ጭምር ነው እረኛ። እና ዳዊት እግዚአብሔርን ሲያስብ እረኝነትን ነው በእረኝነቱ ነው እግዚአብሔርን ኤክስፕረስ ያደረገው በዚህ ስፍራ ላይ። ስለዚህ እግዚአብሔር ምን አይነት መልካም እረኛ እንደሆነ፣ ደግ እረኛ እንደሆነ ዳዊት በደንብ የገለጸበት ነው። ጌታ ይባረክ። ቁጥር አንድን ልጀምርና እንደዚህ ብሎ ነው የሚጀምረው፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ኢየሱስ ጌታ። እንግዲህ በእግዚአብሔር እረኝነት ውስጥ የምናጣው ነገር አይኖርም ማለት ነው። በጣም የሚገርመኝ የሚያሳጣኝም የለም ይላል። የሚያሳጣኝም የለም እና ምክንያቱም እግዚአብሔር መልካም እረኛ። እግዚአብሔር ለበጎቹ ማለትም ለዳነው ለኛ ለክርስቲያኖች መልካም እረኛ ስለዚህ ለህይወታችን የሚያስፈልገውን ነገር በሙሉ ይሰጠናል። ደግሞ በእግዚአብሔር ረኝነት ውስጥ የምናጣው ነገር የለም። ሰላም ነው፣ ደስታ ነው፣ ረፍት ነው፣ ህይወት ነው፣ በረከት ነው፣ ጤንነት ነው፣ ገንዘብ ነው፣ ምንድን ነው የሚያስፈልገን ሁሉ ነገር በእግዚአብሔር ረኝነት ውስጥ ሰፕላይ ይደረግልናል፣ ይሰጠናል። ጌታ የተባረከ ይሁን። እግዚአብሔር ረኛችን ከሆነ የሚያሳጣን ነገር የለም እና ዳዊት ይህንን በተለይ ደግሞ ቁጥር 2 ቁጥር 3 ቁጥር 4 እና 5ን የእግዚአብሔር ረኝነት እንዴት እንደሆነ በደንብ አድርጎ ያሳያል። እና ወደዛ ከመግባቴ በፊት ግን አንድ ጥያቄ ልጠይቃችሁ ፈልጋለሁኝ። በእግዚአብሔር ረኝነት ውስጥ ከሆነን ለምንድን ነው የምናጣው? ብዙ ነገሮች እናጣለን። ጤንነታችን እናጣለን፣ ሰላማችን እናጣለን፣ ደስታችንን የምናጣበት ጊዜ አለ። በርካታ ነገሮች የምናጣባቸው ጊዜያቶች አሉ እና ለምንድን ነው ብላችሁ መጠየቅ ይኖርባችኋል። እኔ ባጭሩ የምለው እዚሁ ጋር ቃሉ ይፈታልናል። እግዚአብሔር እረኛችን ካልሆነ በጣም በርካታ ነገሮች እናጣለን። በጎቹ እረኛ ከሌላቸው
ብዙ ነገር ሊያጡ ይችላሉ። ነፍሳቸውን ሊያጡ ይችላሉ። የሚበሉትን ሊያጡ ይችላሉ። የሚጠጡትን የሚሰማሩበትን ሊያጡ ይችላሉ። ስለዚህ እዚሁ ጋር የሚመልስልን ነገር ዳዊት ምንድነው? እግዚአብሔር እረኛችን ከሆነ የምናጣው ነገር የለም። በጌታ በኢየሱስ ክርስቶስም የእግዚአብሔር እረኝነት ህይወታችሁን ይሙላ። እና ስለ ዳዊት የሚያወራው ስለ እግዚአብሔር ሆሊስቲክ ሙሉ የሆነ እረኝነቱን ነውና የምንካፈለውን በዚህ ሐሳብ ነው። እንደዚህ በሚል ርዕስ ልትወስዱ ትችላላችሁ። የእግዚአብሔር ሁለንተናዊ እረኝነት። የእግዚአብሔር ሁለንተናዊ እረኝነት። ጌታ የተባረከ ይሁን። ስለዚህ ብዙ ክርስቲያን ኢየሱስ ክርስቶስን እንደ ግል አዳኙ እና ጌታው ተቀብሏል እንጂ እግዚአብሔርን እንደ እረኛ አልተቀበለም ወይም ደግሞ እንደ መሪ አድርጎ አልተቀበለም። እግዚአብሔር የህይወታችንን የመራ ከሆነ ርግጠኛ ሆኑ የሚያሳጣን ነገር የለም። እግዚአብሔር መልካም አምላክ መልካም አባት ነውና። ግን እግዚአብሔር ይሄ እረኝነት የሚለው ነገር አቻቃሉ leadership ወይም መሪነት ብለን መውሰድ እንችላለን። የእግዚአብሔር መሪነት። ስለዚህ እግዚአብሔር መሪያችን ከሆነ ምንም ነገር በህይወታችን አናጣም። እግዚአብሔር ግን መሪያችን ካልሆነ even if ክርስቲያን ብንሆን መንፈስ ቅዱስ በእግዚአብሔር የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለውና በመንፈስ ቅዱስ ምሪት ውስጥ ካልሆነን እግዚአብሔር የማይመራን ከሆነ የእግዚአብሔር መንፈስ የማይመራን ከሆነ በርካታ ነገሮችን እናጣለን። ሰላማችንን፣ ደስታችንን፣ ስኬታችንን፣ ብልጽግናችንን፣ ጤንነታችንን፣ ኢኮኖሚያችንን ብዙ ነገሮቻችን ሉዝ ልናረግ ልናጣ እንችላለን። ከእግዚአብሔር ረኝነት ከመንፈስ ቅዱስ ምሪትና ረኝነት ከወጣን ማለት ነው። እሺ እንግዲህ እግዚአብሔር ረኛችን ከሆነ ባጭሩ ምን ይያልኳችሁ ነው ያሉት? ምንም ነገር እግዚአብሔር አሳጣንም። ሁለንተናዊ በሆነ ማንነታችን ላይ እግዚአብሔር ይመራናል ማለት ነው። ይመራናል ብቻ ሳይሆን በመሪቱም ውስጥ የምናጣው ነገር የለም። ደስታ ይሁን ስኬት ይሁን ሰላም ይሁን ምንም ጥቀሱ ምንም ነገር አናጣም። ኢየሱስ ጌታ ነው። እንግዲህ ይሄ የእግዚአብሔር ረኝነትን በምን ይገልጸዋል? ቁጥር 2 ላይ በለመለመ መስክ ያሳድረኛል በእረፍት ውሃ ዘንድ ይመራኛል ይላል። እንግዲህ እግዚአብሔር የሚያሳጣኝ የለም ካልን በእግዚአብሔር ረኝነት ውስጥ የምናጣው ነገር የለም ካልን በምንም አይነት ሁለንተናችን ምንም እናጣው ነገር የለም። እንግዲህ የሰው ሁለንተና ምንድነው ብለን ብናይ ጥሩ ነው። በምንም መልኩ አናጣም ስንል የተሰሎንቄ መልእክት ላይ የሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ላይ 23 ላይ እንደዚህ ይላል። በጌታ ስም አነባለሁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና ይሄም ሁለንተናችን ምን እንደሆነ ይገልጻል። ሁለንተናችሁን ይቀድስ መንፈሳችሁ አንድ ነፍሳችሁም ሁለት ስጋችሁ ሶስት ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል። ስለዚህ ሐዋርያው ምን ብሎ ይነግረና ሁለንተናችሁ ማለት ሁለንተናችሁን የሰላም አምላክ ይቀድስ ይልና የኛ የሰው ሁለንተና ምንድነው ብሎ ይነግረና አንድ መንፈሳችን ሁለት ነፍሳችን ሶስት ደግሞ ስጋችን። ስለዚህ ምን ይያልን ያለ ነው? እግዚአብሔር እረኝነቱ በሁለንተናችን ነው በሁሉም አቅጣጫ ነው ስንል በመንፈሳችንም ላይ በነፍሳችንም ላይ በስጋችንም ላይ የምናጣው ነገር የለም ያለ ነው። ይሄንን ሐሳብ ከዚህ ጋር አምጥቼ ያያይዝላችሁ። ስለዚህ የሰው ሁለንተና ነፍስ ስጋ መንፈሱ ሶስቱ አንድን ላይ ነው አንድ ሰው ሙሉ የሚሆነው። ስለዚህ ቁጥር 2 ምን ይላል? በለመለመ መስክ ያሳድረኛል በእረፍት ውሃ ዘንድም ይመራኛል። ኢየሱስ ጌታ አጣ ምን ያወራን ያለው ዳዊት እንግዲህ አንድ በግ በእረኛ ወስዶት ለመለመ መስክ ላይ እንደሚያውለው በዛም ደግሞ ግጦሹን ለምለም ግጦሹን እንደሚበላ እንዲሁም ደግሞ በጣም ንጹህ ውሃ ወስዶ ወንዝ ሊሆን ይችላል whatever ንጹህ የረጋ ውሃ ላይ ወስዶ ደግሞ ያጠጣቸዋል። ዳዊት እዚህ ጋር ግን ምን ያወራን ያለው መቼም ይሄ ምድራ ስጋዊውን በአገላለጽ ገለጸ እንጂ ሳርጋዮ ስደናል ይያላ እንዳልሆነ በጣም ተረዳላችሁ። መንፈሳዊ ቋንቋ ነው። ስለዚህ የእግዚአብሔር ረኝነት ቁጥር 2 ለመንፈሳችን እንደሆነ ያወራል። ለመንፈሳችን የመጀመሪያው ነገር የእግዚአብሔር ረኝነት ለመንፈሳችን ነው። ቁጥር 1 ምን ማለት ነው? መንፈሳችን በክርስቶስ ኢየሱስ ከዳንን በኋላ ሁላችንም አዲስ ፍጥረቶች ነን። ኒው ቦርን አገን የሆነ ማንነት አለን። ሌላ ሰውነት በእኛ ውስጥ አለ። እሱም መንፈሳችን የዳነው ኢየሱስ ጌታ ነው። እና ይሄ የዳነው መንፈሳችን እግዚአብሔር እረኛ ከሆነው ምን ያስፈልጋል? ምን ይሰጣል ስንል የለመለመ መስክ ያሳድረዋል በረፍቷ ዘንድ ይመረው። ይሄ ቋንቋ ሁለት ነገር የለመለመው መስክ ለመንፈሳችን ምንድነው ብለን ስናይ
ይህ የእግዚአብሔር ቃል ይባላል። ይህ የእግዚአብሔር ቃል የለመለመ መስክ ነው። ሃሌሉያ። የለመለመ መስክ ነው። ይሄን የእግዚአብሔር ቃል የምንበላ ከሆነ መንፈሳችን እየበረታ የውስጥ ሰውነታችን እያደገ ይመጣል ማለት ነው። ለመንፈሳችን የእግዚአብሔር ቃል ምግብ ነው። ኢየሱስ ክርስቶስ ጌታ ነው። ዳዊት ይያወራ ያለው ያ ነው። ይሄ የእግዚአብሔር ቃል ተዚላቸዋል ሕዝቅኤልም ላይ ይናገራልና ቃሉን ብላ አለኝ ይላል። በላሁትም በውስጤም እንደማር ጣፈጠኝ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል የሚበላ ነው ማለት ነው። የሚበላው ግን ለስጋችን ሳይሆን ለነፍሳችን ለመንፈሳችን ምግብ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የለመለመ መስኩ ምንድነው? የእግዚአብሔር ቃል። የእግዚአብሔር ቃል የማይበላ ሰው መንፈሱ ከሲታ ነው የሚሆነው። ማውራቹ መንፈሳዊ ቋንቋ ነው። የእግዚአብሔር ቃል የማይበላ የእግዚአብሔርን ቃል የማያነብ ወደ ውስጡ የማያስገባ ሰው መንፈሱ የከሳች ነው የሚመጣው። ልክ ምግብ የማይበሉ ህፃናቶች አንዳንድ እንደሚሆኑት አይነት ማለት ከሲታ እንደሚሆኑ እንደዛ ማለት ያ ብቻ አይደለም። ለመንፈሳችን ስንል ቁጥር 2 እንደገና ዛው ላይ በእረፍት ውሃ ዘንድ ይመራናል። የእረፍት ውሃ ዘንድ ወስዶ ከእረፍት ውሃው ያጠጣናል ያረካናል ይያለን ያለው እግዚአብሔር እረኛችን ስለሆነ ይሄም መንፈሳዊ ቋንቋ ነው። ስቲል ለመንፈሳችን እግዚአብሔር የእረፍት ውሃ ይሰጠናል። ይሄ ውሃ ምንድነው? መጽሐፍ ሲናገር መንፈስ ግን ህይወትን ይሰጣል ይላል ኢየሱስ ክርስቶስ ጌታ። ብዙ ጊዜ መንፈስንና ውሃን ያዛመደ ይናገራል። ውሃ እንደምታቆት ለአትክልት ህይወት ላላቸው ነገሮች በሙሉ እንስሳትን ጨምሮ የሰው ልጅን ጨምሮ ህይወትን የሚሰጥ ነው እና በተፈጥሮ ዓለም ላይ ማለት ነው። ልክ እንደዚሁ የሞተ እንኳን የበሰበሰ እንኳን ዛፍ ውሃ ሲያገኝ እንደገና ያቆጠቁጣል ስፕሮት ያደርጋል እና የተቆረጡ ዛፎች እንኳን የተቆረጠ ዛፍ እንኳን እንደገና እንዲያብብ የሚያረጋው ውሃ ነው። ውሃ እንደገና የትንሳኤን ህይወት ይሰጣል ማለት ነው። ለዚህ ለተፈጥሮ ዓለም ላይ ማለት ነው። ለነዚህ ለጽዋት ለእንስሳት ለም ልክ እንደዚሁ የእግዚአብሔር መንፈስም ደግሞ እንደ ውሃ ነው። ሃሌሉያ። እንደ ውሃ ነው ማለት ለመንፈሳችን ህይወትን ይሰጣል። ኢየሱስ ክርስቶስ ጌታ። ማቴዎስ 7ም ላይ ስናይ ኢየሱስ ክርስቶስ ምን አለ? ማንም የተጠማ ቢኖር ወደኔ ይምጣል እኔም የህይወትን ውሃ ወንዝ ሰጠዋለሁ ከሆዱም የህይወት ውሃ ወንዝ ይፈልቃል አለ። እና እዛው ላይ 34 35 አካባቢ ላይ 7 ላይ ኢየሱስ ክርስቶስ የጻፈው የኢየሱስ ክርስቶስን ንግግር ይሄንን ስለምን ተናገረ? ስለ ውሃ ዝም ብሎ ስለ ኖርማል ውሃ ሳይሆን ሊመጣ ስላለው ስለ መንፈስ ቅዱስ ነው አለ። ስለዚህ ከሆዳችን የሚፈልቀው ውሃ ህይወትን የሚሰጠው ውሃ ማን ነው? መንፈስ ቅዱስ ነው። ስለዚህ የለመለመው መስክ የእግዚአብሔር ቃል ነው። ሁለተኛ ደግሞ የረፍቱ ውሃ ወይ ስቲል ወተሩ የማይናወጥ ውሃው ደግሞ ምንድነው ማለት ነው? የእግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ለመንፈሳችን ረኛ ነው ስንል ለመንፈሳችንም የሚያስፈልገውን ቃሉንና መንፈሱን ለተለተ ሰጠናል ማለት ነው። ሁለተኛ ቀድም እንዳልኳችሁ መንፈስ ነፍስ ስጋችሁን ያለው መንፈሳችሁን ነፍሳችሁን ስጋችሁን ያለው በተሰሎንቄ ምዕራፍ 5 ሁለተኛ ነገር ዳዊትም ይያወራ ያለው ስለ ነፍሳችን ነው። እግዚአብሔር የመንፈሳችንም ብቻ ሳይሆን የነፍሳችንም አምላክ ነው። የነፍሳችንም ረኛ ነው። ኢየሱስ ጌታ ነው። እንግዲህ ልንገራችሁ እንደዚህ ይላል ቁጥር 3 ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ በሞት ጥላት መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራ በትርህና ምርኩዝ እነሱ ያጸናኑኛል። ይያወራ ያለው ዳዊት ስለ ነፍስ ነው የሚያወራው። መቼም ነፍሴን ምን አረጋት ይላል መለሳት። አሁን በጎቹን በደንብ ከዛ ኮንቴክስት እንዳንወጣ የረኝነት ኮንቴክስት ውስጥ ነው ያለነውና በጎቹ ከረኛቸው ውጪ ሲሄዱ ወይም ደግሞ ከረኛቸው ሲሸሹ ምን ሊሆኑ እንደሚችሉ መገመት ቀላል ነው። ምክንያቱም ተኩላ ያገኛቸዋል፣ ሌሎች አውሬዎች ያገኛቸዋል፣ ያጠፋቸዋል፣ ነፍሳቸውን ያጠፋቸዋል ወይም ይገሏቸዋል። ተመልከቱ። ልክ እንደዚሁ እግዚአብሔር ለነፍሴ ምረኛ ነው ይላል። እግዚአብሔር ለነፍሴ ምረኛ ነው፣ ነፍሴን መለሳት ይላል። ከጠፋችበት በዓለም ጉዳይ ይሁን በምኞቷ ይሁን በተለያየ ፍላጎቷ ነፍሴ ከጠፋችበት መለሳት ይላል። ያ ብቻ አይደለም፣ በጽድቅ መንገድ መራት ይላል።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የነፍሳችንም እረኛ ነው። እግዚአብሔር የነፍሳችንም መሪ ነው። ሃሌሉያ። ስለዚህ ዳዊት ይያወራ ያለው በግ ተዚላቸዋል። ጌታ ኢየሱስም ሲናገር በጎች ኢሳይያስም ላይ ይናገራልና እንደ በጎች ምን አረገን ተቅበዝብዘን ጠፋን ይላል። ብዙ ጊዜ በጎች ከእረኛ የተቅበዝብዞ የመሄድ የመጥፋት ባህሪ ያላቸው እና እረኛው ነው ግን ምንም ያረጋቸው ማለት ነው ፕሮቴክት የሚያረጋቸው ከዛ የሚያድናቸው የሚጠብቃቸው። ስለዚህ እግዚአብሔር ምን ይያለ ነው ዳዊት እኔም አንዳንዴ ሳላውቅ ከጠፋውበት ከነሆለልኩበት ነፍሴ ልጠፋ ከነበረበት መንገድ መለሰኝ። እግዚአብሔር የነፍሴም ጠባቂ ነው፣ የነፍሴም ረኛ ነው፣ የነፍሴም መሪ ነው ይያለ ነው ያለው። በሞት ላይ እንኳን ቢሄድ ይላል ሞት የሚያስፈራው ባይዘው ለነፍሳችን ነው ለመንፈሳችን አይደለም ለስጋችንም አይደለም። ነፍስ ምትፈራው ነገር ሞትን ነው። መቼም በዚህ ምድር ላይ ያለ ምን ፈራው ነገር ቢኖር እንኳን እንደ ሰው ማለት ነው ሞት ያስፈራናል። ሞት ግን የሚያስፈራው ለነፍሳችን ነው። ስለዚህ ተያዥ ሐሳብ ነው የሚያወራው። በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን ሞትን አልፈራም ይላል ኢየሱስ ጌታ ነው። በጎቹ ከረኛው ጋር እስካሉ ድረስ ቀበሮ ቢመጣም ምንም ቢልም አይፈሩም። ለምን? እረኛቸው ጠባቂያቸው ስለሆነ የበጓን ነፍስ እንዳያጠፋ ስለሚጠብቃቸው ስጋዋን እንኳን እንዳይነካ እንዳይተናኮላት እንዳይበላት ሚናጠቀው እረኛው ስለሆነ። ዳዊት ትዚላቸዋል እረኛ በነበረበት ጊዜ ይመጣ ነበር ተኩላ አለ ለሳኦል ሲናገር አንበሳ ድብ ይመጣ ነበር አለ። በጣም ይገርመኛል። እናስ አንዳንድ ጊዜ በጎቹን ይይዝና ይገዳደር ነበር። እኔ ግን ጉሮሮን ይዤ እንኳን መታውና አስጥለው ነበር እገድለው ነበር ይላል። እና አያችሁ ለምን እንደው ብትሉ እረኛ ነበር ዳዊት የበጎቹ። ስለዚህ ያስጥለኛል ይያለ ነው ያለው። ልክ እግዚአብሔርን በሱ የእረኝነት መንገድ ነው ኤክስፕረስ የሚያደርገው የሚገልጸው። ጌታ የተባረከ ይሁን። እግዚአብሔር የመንፈሳችን እረኛ ነው አልኩኝ። እግዚአብሔር ደግሞ የነፍሳችንም እረኛ ነው። ጌታ ይባረክ። ያ ብቻ አይደለም። የኛ ሁለንተና ሶስተኛው ነገር ምንድነው? መንፈሳችን በተሰሎንቄው ሐሳብ ስንጓዝ እስካሁን ፍሎ አንድ አይነት ነው። መንፈሳችን፣ ነፍሳችን ከዛ ቀጥሎ ደግሞ ስጋችን ይላል። እስቲ እንየው ቁጥር 5 ደግሞ እንይ። በፊቴ ገበታን አዘጋጀልኝ እስቲል እግዚአብሔር እረኛዬ ስለሆነ። ሃሌሉያ። በጠላቶቼ ፊት ለፊት ይላል። እና ይሄ እንግሊዘኛውንም በደንብ ስታዩት በጠላቶቼ ፊት ለፊት በፊቴ ገበታን አዘጋጀልኝ ነው። ጠላት እያለ ገዳይ አጥፊ እያለ ገበታን አዘጋጀልኝ፣ ራሴን በዘይት ቀባ፣ ጽዋዬ ምን ያለ ነው የተረፈ ነው። ኢየሱስ ክርስቶስ ጌታ ነው። ይሄን እያወራ ያለው በእርግጠኝነት ስለ ስጋ ጉዳይ ነው የሚያወራው። እንግዲህ የእኛ ማንነት ምንድን ነው አልኳችሁ? መንፈስ አለን፣ ነፍስ አለን፣ ስጋ አለን። ስለዚህ እግዚአብሔር የሁለንተናችን ማለትም የመንፈሳችን የነፍሳችን የስጋችንም መሪ ነው። ለስጋችንንም እግዚአብሔር የሚያሳጣን ነገር የለም። ለዚህ ነው ዳዊት የሚያሳጣኝ የለም ይላል። ኢየሱስ ክርስቶስ ጌታ ነው። ለምን? እኔ በእግዚአብሔር እረኝነት ውስጥ ነኝ፣ እግዚአብሔር የኔ እረኛ ነው ይላል። ተመልከቱ፣ በፊቴ ገበታ። ገበታ ስለ ምግብ ነው የሚያወራው። ምግብ የሚያስፈልገው ለስጋችን። ጽዋዬ የተረፈ ነው። የሚጠጣ ነገር የሚያስፈልገው ለምናችን ነው፣ ለስጋችን ነው። ስለዚህ ምን እያለ ነው ያለው ዳዊት? ለስጋዬ የሚያስፈልገኝ ነገር በሙሉ እግዚአብሔር ከመስጠት ወደኋላ አይልም። ኢየሱስ ክርስቶስ ጌታ። ብዙ ጊዜ እግዚአብሔር እናማለን፣ እግዚአብሔር ብልጽግና፣ የእኛን ደስታ፣ የእኛን ስኬት፣ ገንዘብ እንዲኖረን፣ ሀብታም እንድንሆን የማይፈልግ አድርገን እናስባለን። አንዳንድ ክርስቲያኖች በተለይ ኖ ዌይ እግዚአብሔር እንዴ! ተመልከቱ እኮ እግዚአብሔር ለአዳም እንኳን ይችን ዓለም ሲሰጠው ሲያስረክበው ሙሉ አድርጎ ነው የሰጠው ሁሉንም ነገር። አሁን የምንጠቀምባቸው ሁሉ ነገሮች ነዳጁ፣ ወርቁ፣ ማዕድኑ፣ መሬቱ፣ ከብቱ፣ እርስ ሁሉ ነገር ሁሉ ነገር እጽዋቱ፣ ኔቸሩ በሙሉ የሰጠው እኮ እንዲጠቀምበት ነው ሪሶርሱ። ስለዚህ እግዚአብሔር ለስጋችን የሚያስፈልገውንም ነገር በሙሉ አስቀድሞ ያዘጋጃል። ለዚህ ነው በፊቴ ገበታ አዘጋጀልኝ እሄድ ማለት ቀድመህ አዘጋጀልኝ ለስጋ የሚያስፈልገኝን ገበታ ምግብን። ያ ብቻ አይደለም ጽዋንም አዘጋጀ። እንደውም ማይ ካፕ ኦቨርፍሎስ ነው የሚል ጽዋይ ራሱ ምን ያለ ነው ለእኔ ቀርቶ ለሌሎችም የሚተርፍ ነው ይላል ኢየሱስ ክርስቶስ ጌታ። እግዚአብሔር ረኛችሁ ከሆነ በእውነት ለእናንተ የሚኖራችሁ ነገር በሙሉ ከእናንተ ያለፈ ለሌሎች ሁሉ የምታካፍሉት የበዛ የተረፈ
ይሆናል ጌታ የተባረከ ይሁን እግዚአብሔር ረኛችሁ ከሆነ ለስጋችሁ ለነፍሳችሁ ለመንፈሳችሁ የሚያስፈልገው ነገር በሙሉ ይሰጣል የሚያሳጣችሁ ነገር የለም ግን እግዚአብሔር ረኛችሁ ይሁን እግዚአብሔር መሪያችሁ ይሁን ኢየሱስ ክርስቶስ ጌታ ነው ቁጥር 6 ላንብብና ጨርሳለሁ ቁጥር 6 ምን ይላል ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል በሕይወት ዘመኔ ሁሉ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል በጣም ይገርመኝ ይሄ ሐሳብ የሚያወራው የእግዚአብሔርስ ረኝነት እስከ መቼ የሚል ነው የእግዚአብሔር ረኝነት ኦኬ መንፈሳችንንም ነፍሳችንንም ስጋችንንም እግዚአብሔር ይጠብቃል ለሶስቱም ነገራችን የማንነታችን ክፍል እግዚአብሔር ረኛ ነው አለን በጣም ጥሩ ግን እስከ መቼ ምናልባት ዳግመኛ እስከምንወለድ 18 ዓመት እስከምንሆን ወይም ደግሞ ጥሮታ እስከምንወጣ ኖ ዳዊት ምን ይላል ይሄ ቸርነት ይሄ ምሕረት በሕይወቴ ዘመን ሁሉ በዚህ ምድር ላይ እስካለው ድረስ አንተ ምኔ ነህ ይላል እረኛዬ ነህ ምታሳጣኝ የለም ይከተሉኛል ይላል ኢየሱስ ክርስቶስ ጌታ ስለዚህ ያ ታይም ፍሬም የእግዚአብሔር ረኝነት እስከ መቼ ነው ብንል እስከ ሽበት ሽምግልና እስከ ምንሞት ድረስ ወይም ወደ ጌታ እስከ ምኔ ድረስ እግዚአብሔር ረኝነቱ ለስጋችንም ለነፍሳችንም ለመንፈሳችንም አያቋርጥም ክብር ለኢየሱስ ይሁን ያ ብቻ አይደለም በሕይወት ዘመናችን ብቻ አይደለም መጨረሻ ምን ይላል በእግዚአብሔር ቤት ለዘላለም እኖራለሁ ከሞትን በኋላስ ተመልከቱ በሕይወት እስካለንበት የድሜ ዘመናችን ከዛስ በኋላ ከሞትን በኋላ እሱ ደግሞ በዛ ደግሞ በዘላለም ሕይወት ደግሞ የዘላለምን በረከት የዘላለምን ሕይወት እንደሚሰጠን በእግዚአብሔር ቤት ለዘላለም እኖራለሁ የእግዚአብሔር ረኝነት እስከ መቼ እስከምንሞት ፕላስ ሲደመር በዘላለም ሕይወት በዚህኛው ዓለምም በሚመጣውም ዓለም እግዚአብሔር እረኛችን ነው የሚያሳጣን ምንም የለም ኢየሱስ ክርስቶስ ጌታ ነው ክብር ለኢየሱስ ይሁን እግዚአብሔር እረኛችን ከሆነ በእውነት የሚያሳጣን የለም ጤና ቢሆን ሰላም ቢሆን ደስታ ቢሆን ረፍት ቢሆን ገንዘብ ቢሆን የኢኮኖሚ ጉዳይ ቢሆን የትኛውም አይነት ጥያቄ ኑራችሁ በሽታ whatever የምንም አይነት ጥያቄ ቢኖር እግዚአብሔር የሚያሳጣችሁ ነገር የለም ሰላም ቢሆን ደስታ ቢሆን እግዚአብሔር በእግዚአብሔር ረኝነት ውስጥ የምናጣው ነገር የለም ግን ለምን እናጣለን ካልን ከረኛችን ፈቀቅ ካልን ከእግዚአብሔር ረኝነት ከእግዚአብሔር መሪነት ፈቀቅ ካልን እርግጠኛ ሁኑ ብዙ ሜስ ብዙ ችግሮች ወደ ህይወታችን ይመጣሉ በጎቹ ከረኛቸው ሲርቁ ሊሆን እንደሚችለው መገመት እንደሚቻለው ቀበሮ ተኩላው አንበሳው ምኑ አምጥ እንደሚያገኛቸው ስጋቸውን እንደሚበላ እንደሚቦጭቃቸው እንደሚገላቸው እንደሚያጠፋቸው ለከኛም ከእግዚአብሔር ረኝነት በእግዚአብሔር ምሪት ውስጥ ማን ይሄድ ከሆነ ማን ምናጣቸው ነገሮች በረካታ ይሆናሉ ለዚህ ነው ቀደም እንዳልኳችሁ የክርስቲያኑ እግዚአብሔርን ለክ ኢየሱስ ክርስቶስን እንደግል አዳኙ እንደተቀበለ ኢየሱስ ክርስቶስን እንደግል ረኛ መቀበል ይኖርበታል ያልኩት ጌታ ኢየሱስ መልካም አምላክ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ምን ይላል ዘ ሴም ቃል ይሄንን ይጠቀማል ኢየሱስ ምን አለ እኔ መልካም እረኛ ነኝ እኔ መልካም እረኛ ነኝ የሚከተለኝ ቢኖር መሰማሪያን ያገኛል አለ ኢየሱስ ክርስቶስ ጌታ ነው ሃሌሉያ እንደውም ነፍሴን ስለበጎች አኖራለሁ አለ ነፍሴን እንኳን መሰጠው ለበጎቼ ነው ለምን እኔ መልካም እረኛ ነኝ ብሏልና ኢየሱስ ክርስቶስ ጌታ ነው በእግዚአብሔር እረኝነት ውስጥ በክርስቶስ ኢየሱስ እረኝነት ውስጥ የምናጣው ነገር የለም ክብር ለኢየሱስ ይሁን የመጨረሻ ይምላችሁ ነገር ቀድሜ ያልኩትን ነው በድጋሚ ሁላችንም በእግዚአብሔር እረኝነት ውስጥ እንግባ መንፈስ ቅዱስ መሪያችን ይሁን እረኛ ያልኩኝ ማውራው ባጭሩ የእግዚአብሔር መሪነት ማለት ነው እረኛ መሪ ነው በጎቹን የሚያሰማራ የሚያወጣ የሚያገባ የሚያጠጣ የሚያበላ ጤናቸውን የሚጠብቅ ማለት ነው እረኛ እግዚአብሔርም መሪያችን ይሁን መንፈስ ቅዱስ መሪያችን ይሁን ያን ጊዜ የምናጣው ነገር የለም መንፈስ ቅዱስን የማንከተል መንፈስ ቅዱስን በመንፈስ ቅዱስ ምሪት ማንወጣ ማንገባ ከሆነን ግን በጣም በርካታ ነገሮች ማጣት ይከተሉናል ለምን ከረኝነቱ ስለወጣን ማለት ነው እግዚአብሔር መልካም አምላክ ነው እግዚአብሔር መልካም ረኛ ነው የሚያሳጣን የለም ክብር ለኢየሱስ ይሁን ክርስቶስ ኢየሱስን እንደግል ረኛችን ዛሬ መቀበል ይሁንልን ተባረኩ Thank you.
ነው።